የኔ ስም ፓዚዮን ቸርነት ነው የኦርቢት ሃልዝ ሲኦ ነኝ እንደዚሁም ኦርቢት ኢኖቬሽን አፕ የአንዱ የኛ የዚህ organization mission ምንድነው company መሆን ብቻ ሳይሆን ዙሪያችንንም ለሌሎች ምሳሌ መሆን ነውና የኢኖቬሽን ሃቡ ማንዱ ቪዥን conversationዎችን ማንሳትና discuss ማድረግ challenge መደራረግ እንደዚሁም ደግሞ opportunity መክፈት ነው እንደምታውቁት ኢትዮጵያ ውስጥ business መስራት አብዛኛው ሰው የሚመለከተው እንደነጋዴ ነው የሚያየው but business really requires community ልክ እንደ ምንድነው አንድን ልጅ community እንደሚያሳድገውና የኛም ቪዥን ያን ነው